think it's not possible to see in another part of the world like this. Yeah, it's very የባለ አከባበሩ በጣም የተለየ ነው። ይሄን የመሰለ የባል ይዘት ያለው በሌላው ዓለም ማግኔት ይከብዳል። ስለዚህ በጣም ደስ ብሎኛል። እንዳጋጣሚ ሆኖ ከሀገሬ ከወጣው ወደ 17 አመታት ሆኖኛልና አሁን ይሄ መጀመሪያ ጊዜ ነው ስመጣ። ስለዚህ ገናንም በላሊበላ ሳከብር የመጀመሪያ ጊዜ ነው። እጅግ በጣም ውብ ነበር በእውነት። ማንንም ኢትዮጵያዊ ይሄንን ሳይ ቢሞት ያብራሱ እንደው በጣም የሚያሳዝን ነገር ነው የሚሆነውና ከዚህ በፊት በታሪክም በትምርት ቤት ጂኦግራፊም سنማር ስለላሊበላ ስለሌሎቹ ቅርሶች የተማርን ነበር። አሁን እዚህ ግን መጥቼ የተመለከትኩት በጣም እጅግ በጣም ከአመሮ በላይ የሆነ ነውና በኢትዮጵያዊነቴ እጅግ ኮርቻለሁ። የአስራአንድ አመት ልጅ ያለ ሄድኩኝ አስመራ። ከ20 አመት በኋላ ደግሞ መጣሁ። በእውነት ይሄ ቤዛ ሁሉ የሚለውን መዝሙር ሁሉ ጊዜ ማየ ነበር በቴሌቪዥን ነበር። እግዚአብሔር ግን ስራውን አረገ። በቦታው ደግሞ ተገኝቼ ቤዛ ሁሉ ዓለም ዮም ተወልደ የሚለውን መዝሙር እየዘመርኩ አባቶቼ ጋር በመዋሌ ተመስገን የእስራኤል አምላክን ተመስገን